በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን እንደምንላችው እንደምንሰነበታችው ምህረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሰላሳ አምስተኛውን ቀን ትምህርት እንጀምራለን የማርቆስ ወንጌል ምዕራፍ አስር ከቁጥር አንድ ጀምሮ ያለውን በጸሎት መንፈሱን እናነባለን ከዚያም ተነስቶ በዮርዲያኖስ ማዶ ወደ ይሁዳ አገር መጣ ደግሞም ብዙ ሰዎች ወደ እርሱ ተሰበሰቡ እንደ ልማዱም ደግሞ ያስተምራቸው ነበር ፈሪሳውያንም ቀርበው ሰው ሚስቱን ሊፈታ ተፈቅዷለን ብለው ሊፈትኑ ጠየቁት እርሱ ግን መልሶ ሙሴ ምናዘዛች አላቸው? እነርሱም ሙሴስ የፍቻዋን ጽህፈት ጽፎ እንዲፈታ ፈቀደ አሉ ኢየሱስም መልሶ እንዲህ አላቸው ስለ ልባችሁ ጥንካሬ ይህችን ትእዛዝ ጻፈላችሁ ከፍጥረት መጀመሪያ ግን እግዚአብሔር ወንድና ሴት አደረጋቸው ስለዚህ ሰው አባትና አባቱንና እናቱን ይተዋል ከሚስቱም ጋር ይተባበራል ሁለቱም አንድ ሥጋ ይሆናሉ ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም እግዚአብሔር ያጣመረውን እንግዲህ ሰው አይለየው በቤትም ደግሞ ደቀ መዛሙርቱ ስለዚህ ነገር ጠየቁት እርሱም ሚስቱን ፈጥቶ ሌላ የሚያገባ ሁሉ በእርሷ ላይ ያመነዝራል እርሷን ባሏን ፈታ ሌላ ብታገባ ታመነዝራለች አላቸው ሁሉን የያዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን በቸርነት በምህረት ታላቅነት የዚህ ቀን ሰዎች ስላልከን እየደገፍክ እየመራ እያጽናና እያበረታ የዛሬ ሰው ስላልከን በእውነት እናመሰግንሃለን ውለታ የበዛ ተአምራት ለእኛና ለጓዳችን የበረከተ እግዚአብሔር አለን በአንተ ተኝተን እንነቃለን በስልጣን ወተን እንገባለን በችሎታ በእውነት እናመሰግንሃለን ለጉድለታችን ሙላቱ ለሀዘናችን መጽናኛው ለሀሳባችን ወደ ዋንተነ ጌታ ሆይ ተመስገን በሰማይና በምድር ያልከው ይሆናል የወሰንከው ይሰምራል ከአንተ የበላይ ማንም የለብህም ዳኝነት የመጨረሻው ዳኝነት ነው መንግስትም ክብርም ሀይልም ያንተው ነው እናመሰግንሃለን ስለ ቸርነት ጊዜውን በመንፈስ ቅዱስ በረከት እንድትባርክ አጋዥ መንፈስ ለዘወትር የማይጥለን ብሩህ ፐራቅሊጦስ መጽናናትን ሰላምን ጥበብን እውቀትን እንዲሰጠን ለምናለን እንደ ቸርነትህ ልባችንን ገንዘብ አድርገው መንገዳችንን ከፊት እየቀደምክ አንተ በደከመን ቀን በተከሻ ላይ አሳፍረ ጉዶሎን ቀን አሻግረን ይህን ከሚያልፉ ተሻግረው ከሚያወሩ ሰዎች መካከል ደምረን ጌታ ሆይ የወገናችንን ጭንቀት በየስፍሮ ያለውን የሰው ልጆችን ችግር ሁሉ ዛሬ በሚራሩ አይኖች ተመልከተው በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል ከእርሱ ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር እግዚአብሔር ስሙ የተመሰገነ ይሁን የማርቆስ ወንጌል ምዕራፍ ዘጠኝን ምዕራፍ አስርን ጠቅላላ ሀሳባቸውን እያየን በዛ ውስጥ እግዚአብሔር ለእኛ የሚያስተላልፈውን መልእክት ደግሞ በናፍቆት እንጠባበቃለን የሚያስተምር እግዚአብሔር ነው እግዚአብሔር ሲያስተምር የሰውን አንደበት ይጠቀማል እግዚአብሔር ሲያስተምር በለአምን እንዳስተማረው የአህያን አንደበት ይጠቀማል እግዚአብሔር ሲያስተምር አጉረምራሚዎችን ለማሰልጠን የቢታኒያ ድንጋዮች እንዲያመሰግኑት እንዳደረገ የድንጋይን አፍ ይጠቀማል እግዚአብሔር ያለማቋረጥ የሚያስተምር አምላክ ነው የሚማሩ የሰው ልጆች ግን በልግመት በእውቀት ጠልነት በቸልታ አስተዋል በመዘናጋት ትምህርቱ ያመልጣቸዋል አየሩ ሌትና ቀን እንዳለ ሁሉ እስትንፋሳችን የሆነው የእሱ ትምህርትም ሌትና ቀን አለ ዓለም ጨለማ ከሆነ ጨለማውን አለም የምናሸንፍበት ፓውዛው የእግዚአብሔር ቃል ነው ባትሪው የእግዚአብሔር ቃል ነው ፋኖሱ የእግዚአብሔር ቃል ነው መቅረዙ የእግዚአብሔር ቃል ነው ሻማው የእግዚአብሔር ቃል ነው ያለ እግዚአብሔር ራሳችንን ለማየት እንቸገራለን ያለ እግዚአብሔር ያለንን ለማየትም እንቸገራለን ያለ እግዚአብሔር ሰዎችን ለማየት እንቸገራለን ምን ነው ፊትሽ ጠቆረ ዛሬ ጥሩ አይደለሽም እምንባባለው በብርሃን ነው ብርሃን ከሌለ የሰው ፊት መክሰም ነው ብርሃን ከሌለ ቆሻሻችን አይታየንም ብርሃን ከሌለ መስታወት አገልግሎት የለውም ብርሃን ከሌለ ያሉን ነገሮች አይታዩንም ጨለማ ራሱን ብቻ ነው የሚያሳየን ብርሃን ግን ራሱን አያሳይም ሌላውን እንድናይ ነው የሚያደርገን አዎ ብርሃን ቃሉ ሲመጣ በእውነት ሰዎችን ማየት እንችላለን ብርሃን ቃሉ ሲመጣ ራሳችንን ማየት እንችላለን ብርሃን ቃሉ ሲመጣ እዚህ ያለሁት ማለት እንችላለን ሰው ያለበትን አድራሻ ለማወቅም ብርሃን ያስፈልገዋል የታገቱ ሰዎች አይናቸው ታስረው የተወሰዱ ሲለቀቁ ደውለው የትን ያለሁት ይላሉ ያሉበትን ቦታ ያውቁ የአካባቢውን ሰው ጠርተው የት ነው ያለሁት ይላሉ ብርሃን ከሌለ ያለድንበትን አድራሻ ማወቅ አንችልም እዚህ ነው ያለሁት ለማለትም ብርሃን ያስፈልጋል የወደቅንበትን ቦታ ለመናገርም ብርሃን ያስፈልጋል በእውነት እኛ ከምንገባው ንስሐ ይልቅ ለንስሐችን የሚረዳን የእርሱ ረድት ይበልጣል እግዚአብሔር ያለንበትን ቦታ ያሳውቀናል ቀጥሎ ደግሞ የማንሻውን ማሽን አምጥቶ ያነሳናል አዎ የእግዚአብሔር ቃል ብርሃን ነው በብርሃን ብርሃንን እናያለን ይላል በብርሃን ቃል ብርሃን ወልድን እናያለን በብርሃን ቃል ብርሃን መንፈስ ቅዱስን እናያለን በብርሃን ቃል የሁሉ ጌታ አብን አንተን እናያለን በእግዚአብሔር ቃል የምናየው እግዚአብሔርን ነው የፀሐይ አካል ከስፍራው ሳይናወጥ ብርሃኑን ወደ አለም እንደሚልክ የማይናወጠው እግዚአብሔር ብርሃን ቃሉን ወደእኛ ልኳል አዎ የማርቆሶ ወንጌል ምዕራፍ 9 ምዕራፍ አስን በዳሰሳ ነው የምናየው ባለፈው ጊዜ ደብረ ታቦርን ለማንሳት ሞክረናል ጌታችን ከፍ ባለው ተራራ ላይ ከፍ ያለው ክብሩን ገለጠ ለምን ስንል እነ ጴጥሮስ እንዳይሞት ተማጽነዋል የሚሞተው መላቶ አይደለም የሚሞተው ገዳዮች ችለው አይደለም ለመሞት ስለመጣ ነው ሁላችንም ወደ ዓለም የመጣ ነው መኖርን ዓላማ አድርገን ነው እሱ ብቻ መሞትን ዓላማ አድርጎ ወደ ዓለም መጥቷል ጌታችን ኢየሱስ ክርስቶስ በትምህርቱ ምድረ እስራኤልን ዘለቀ በሞቱ ዓለምን አዳነ የእርሱ ሞት ለእኛ ህይወታችን ነበረ የአዳም ሞት ሞታችን ነበረ የእርሱ ሞት ግን ለእኛ ሕይወታችን ነው የአዳም ሞት ለኃጢአቱ ደሞዙ ነበረ ለክርስቶስ ግን የማይገባው እኔ ልሙትል የሚያሰኝ ፍቅር ደርሶበት ነው ማማ ክርስቶስ ለምን የወደነ እናሏቸው አረጊቷን ጥሎበት ስለዚህ ጥሎሽ ወድቆበት እዳ ወድቆበት ወደደን ሞተ አዎ ጊዜውን ለመስጠት በማይችል አለም ላይ ገንዘቡን ለቸገረው ለመልቀቅ በማይችል አለም ላይ ክርስቶስ ህይወቱን ሰጠ ዛሬ ባልናሚስ ሚስ ተጋብተው እንኳ ቢጣሉ ስለሚካፈሉት ነገር ይጨነቃሉ ራሳቸውን ሰጥተው ገንዘባቸውን ይሰስታሉ አካላቸውን ሰጥተው ገንዘባቸውን ይሰስታሉ እሱ ህይወቱን ሰጠን እውነተኛ ንጹህ ወዳጅ እየፈለግን ያለ ነው ወዳጅ የሚፈለግ አይደለም ተገኝቷል አልቀራኒው ላይ የሚኖሩልን በሌሉበት ዓለም ላይ የሚሞትልን ተገኝቷል የተገኘን ነገር መፈለግ ድካም ነው ያረጋችሁትን መነፅር ፍለጋው እስከገባችሁ ምችም የተገኘውን ፍቅር እንደገና ወርደን ከሰው ከፈለግን መቼም አናገኘው በአጭር ቋንቋ የፍጡር ፍቅር የኩሬ ውሃ ነው በቀዱት ቁጥር ያልቃል የእሱ ፍቅር ምንጭ ነው እለት እለት በሀይል ይፈሳል አዎ የፍጡር ፍቅር ያስጨንቅ ይሆናል መጀመኛ ብዙ ጊዜ የሚጨንቀን ፍቅር ነው ወገኖች ጠላቶቻችን በእርግጥ እንደሚጠሉ እርግጠኞች ነን የምንጠራጠረው የወዳጆቻችንን ፍቅር ነው ጥላቻን የተቀበለው ልባችን ፍቅርን መቀበል አይችልም ሰው በጣም ትሁት ሲሆንልን ቀጥሎ ምን ሊጠይቀኝ ነው እንላለን ትሁት መሆን ቢያቀተን ትትናን መቀበል አልቻለም ማፍቀር ቢያቅተን የሚያፈቅሩንን ፍቅር መቀበል አልቻለም ትልቁ ምስኪንነት ይሄ ነው ፍቅርን መስጠትም መቀበልም አለመቻል ትልቅ ምስኪንነት ነው ጌታ በደብረታወር ክብሩን ገለጠ ይሄ ክብር ያለው ነው የሚሞተው ለካ ክብር ያለው ክብሩን ሰወረ ክብር የሌለን ደግሞ ትልቅ ነኝ እያለን እንጠራራለን ቁመት እንለካካለን አዎ ለትሁቱ ክርስቶስ ዓለም ካልተመቸ ለትዕቢተኞችማ እንዴት ይመቻል ወገኖቼ አይብዛ እንጂ በትንሹ ተረስታችሁ በዚህ ዓለም መኖር ጥሩ ነው ዕድሜን የሚያረዝ መረሳት ነው መረሳት ነው በጣም ለመታየት በጣም ርዕስ ለመሆን አትፈልጉ በገዛ እጃችሁ ዘመናችሁን ታሳጥሩታላችሁ የሰው ክብር እንደ ባንዲራ ነው ሲነጋ ይሰቅላል ሲመሻ ወርዳል ያከበሯችሁ እስኪያዋርዷችሁ እንቅልፍ የላቸው በሌለው ዓለም ዘፋኙም ተዋናዩም ሞቶም እንኳ ይወዱታል እኛ ጋር አንቱ ያልነውን አንተ ለማለት እንቅልፍ የለንም አዎ ጸንቶ የሚኖር የእግዚአብሔር ክብር ነው ጌታችን ኢየሱስ ክርስቶስ ክብሩን በደብረታቦር ታቦር ገለጠ በደብረ ታቦር እንቅር አለ ጴጥሮስ በዚህ ክብር እንቅር አለ ምክንያቱም ከወረዱ መስቀል እንዳለ ገብቶታል መስቀል ግን የሚሄዱበት እንጂ የሚሸሹት አይደለም ክርስቶስ ወደ መስቀል ተጓዘ የደቀ መዛሙርቱን ልብ ግን ማዘጋጀት ነበረበት እንደሚሞት ማዘጋጀት ነበረበት በአንዳንድ ነገር ወዳጆቻችንን ደቀ መዛሙርትን ማዘጋጀት ጥሩ ነው የተዘጋጁበት ነገር ጥሩ ነው አዎ እንነግሳለን ብለን ላንነግስ እንችላለን ብዙ ንግርት ይዘንም መሞታችን ግን እርግጠኛ ነው የፈለግነውን ክብር የፈለግነውን ገንዘብ የተመኘነውን ትልቅነት ዝና ላናገኝ እንችላለን መሞት ግን እርግጥ ነው ስለዚህ ልጅ ስናሳድግም ሁሌ እንደሚኖር አድርገን አይደለም ተማሪዎችን ስናስተምርም ሁሉ ጊዜ እንደሚኖር አድርገን አይደለም ሲመሽም መጸለይ ያለብን ጌታ ሆይ ይሄ ሌሊት መጨረሻ ከሆነ በክብርህ ጠቅልለኝ አቤቱ ይቅርበለኝ ሲነጋም ይሄን ቀንም አልጨርሰው ከሆነ ጌታ ሆይ ይቅርበለኝ በክብርህ ሰውረኝ እግዚአብሔር ሰው ሁሌ እንደሚሄድ በዝግጅት ነው የሚኖረው ሁል ሻንጣውን አትሞ የሚኖር ነው ተዘጋጅታችሁ ኑሮ የተባለ ወገኖች መኖር አለ ግን መዘጋጀት ያስፈልጋል በጀም እንዲህ አይነት ትምህርት ራሱ ይረብሸናል ምክንያቱም የእኛ እቅዳችን ለሺ ዓመት ስለሆነ መስማት አንፈልግም መስማት አንፈልግም ይሄ የሞት ምህርት እዛው እቀብር ላይ እዛው ጥለ ነው ነው የምንመጣው እዛው ነው የሚሰማው እዛው ጥለ ነው ነው የምንመጣው ሰው ሞቱን ቢያስብ ግፍ ይቀንሳል ሞትን ማሰብ መልካም ነው ጌታችን ኢየሱስ ክርስቶስ በደብረ ቦር ክብሩን ገለጠ ከደብረ ታቦር ከወረደ በኋላ አንድ አባት ልጁ ታሞበት ወደ ጌታ መጣ ወደ ደከ መዛሙር ታመጣሁት ሊፈውሱ ታቃታቸው እባክን ልጄን ማርልኝ ህመሙ እንዲ እንዲህ ያለ ነው የሚያሰቃየው ነው ራሱን የሚያስተው ነው የተነሳበት ጊዜ አስር ጎበዝ የማይዘው ነው ይሄን ላደርግ እንደምችል ታምናለ አለው ልቡን ሲያዳምጠው እምነቱ ሙሉ አይደለም ጌታ ሆይ ዓለም አማን ይንርደዋል ሙሉ እምነት አይኖረንም። እምነታችን የብዙዎቻችን ወገኖች እኔ በራሴ በኩል እናንተም በራሳችሁ በኩል መርምሩ ቀጥ ብሎ የሚጓዝ እምነት የለንም የአንዳንዶቻችን በምርኩዝ የአንዳንዱ በክራንች የአንዳንዱ በዊልቸር ነው ያለው ስለዚህ አለማመን እርዳው ነው ይህንን ማድረግ እንደምችል ታምናለ ልቡን አዳመጠ በግማሽ ለሚያምነው ለሚያቀው ጌታ መሸፋፈን አልፈለ አለማመን እርዳው እንዳምንህ እርዳኝ ተብሎ የሚጸለያ እግዚአብሔር መስከል በመጽሐፉ ላይ እናንተ እምነት የጎደላችሁ ይላል እምነት የሌላችሁ አላለም የጎደለን ነገር አስቡት ግማሽ ብርጭቆ ውሃ ማለት ነው ወይም ደግሞ አፉ ላይ እገደፉ ላይ የደረሰ ማለት ነው ጌታ በባዶ አይናገረንም እናንተ እምነት የጎደላችሁ የሚለው እምነት የሌላችሁ አይልም እናንት እምነት የጎደላችሁ ጌታ ሆይ ዳው ተፈወሰለት መቼም ወገኖቼ የልጅ ህመመን በሚመለከት በአብዛኛው ከታማሚ ልጅ ጋራ የሚታዩ እናቶች ናቸው አባቶች ናቸው አባቶች ናቸው አይደለም እናቶች ናቸው በእኛ ዘመን መጽሐፍ ቅዱሳችንን ስንመለከት ግን በዛ ዘመን ከታመመ ልጅ ጋር አብረው የሚታመሙ አባቶች ነበሩ ጥሩ ጥሩ አባቶች ነበሩ ማለት ነው እየወረደ መቶ ነው አባቶች ቤቱን ሲሸሹ አባቶች ታማሚውን ሲሸሹ ክፉ ሆነው አይደለም አቅማቸው አነስተኛ ሁኖ ነው ወንዶች ችግርን የመሸከም አቅማቸው በጣም አነስተኛ ነው ስለዚህ ከጭካኔ አይደለም ሁሉን ነገር በገንዘብ ለመወጣት ነው የሚኖሩት ገንዘብ የማይመልሰው ጥያቄ ሲመጣባቸው መሸሽ ይመርጣሉ ስለዚህ ሚስቶች እንደ ክፋት አትመልከቱት እናንተ ዛሬ ወንድ ልጆቻችሁ እውር ሆነው እንዲያድጉ ነው ያደረጋችሁት እናንተ የለብሳቸው አጣቢ እናንተ የወጣቸው ቀማሽ እናንተ ልዩ ተንከባካቢ ናቸው እናቱ እንደዚህ ነው ያሳደገችው እንዲቆም አርጋ አላሳደገችው ስለዚህ የእናት ምትክን ያገባው ሰውየው ሚስት አይደለም ስለዚህ ወንዶች ችግርን የሚሸሹት የመቋቋም አቅም ስለሌላቸው ነው የቤት ወጪም ስትጠይቁ ጠቅለል አርጋችሁ ተናገሩ ዝርዝር ስትናገሩ አይምሮ መጣበብ መጨነቅ ይጀምራል የቤት ወጪም የሚጠየቀው ጠዋት ከእንቅልፍ ሲነሱ አይደለም ረፈድ ብሎ ካስፈለገም በስልክ የተሻለ ነው ምክንያቱም የመሸከም አቅማቸው በጣም አነስተኛ ነው ለዚህ ነው የወንዶች እድሜ በዓለም ላይ አጭር የሆነው ችግሮችን የመቋቋም አቅማቸው በጣም አነስተኛ ነው ሴቶች በተፈጥሯቸው ብዙ ነገሮችን በየፋይሉ የማስቀመጥ አቅም አላቸው እያለቀሱ ስራቸውን ይሰራሉ እያነቡ ያስተካክላሉ ወንድ ልጅ አንድ አቅጣጫ ብቻ የሚያየ ጋር ፈረስ ነው ግራና ቀኙ የማየት አቅም በተፈጥሮ የለውም አንድ የ30 አመት ወንድ ልጅ ማግባት ያለበት የ ዓመት አመት ሴት ነው ምክንያቱም የ ዓመት አመት ሴት አስተሳሰብና እና የሰላሳ አመት ወንድ አስተሳሰባቸው እኩል ነው ወንዱ በእድሜ መብለጥ ያለበት እንዲተካከል ነው ልጅ ያሳደጋችሁ ታውቃላችሁ ብዙ ጊዜ ወንድ ልጅ ከአራት ዓመት በታጭ አፋ ይፈታው በጣም ያስቸግራል ሴቶች ደግሞ ፈጥነው ይፈታሉ አንድ በታቸው ሲፈታ በዛውም አይምሯቸው አብሮን የሚለቀቀው ሐሳባቸውን መግለጥ ገና በጠዋቱ ፈጣን ናቸው ወንድ ልጅ አያለቅስም ነው ያደገው ስለዚህ ቢቸግረውም አያለቅስም የተሸነፈ ይመስለዋል ማልቀስ ግን ፈውስ ነው እንባ መቶባችሁ አትገድቡት መዳኛችሁ ነው አልቅሱ ልጆቻችሁ ሲያለቅሱ አታስጥሉ በደንብ ያልቅሱ እየጠነከሩ ውስጣቸው እየተገነባ ነው የሚመጣው ወንድ ልጅ ውስጡን አይናገርም ተብሎ ነው ያደገው ስለዚህ ታፍኖ ይሞታል በመጽሐፍ ቅዱስ የምናገኛቸው አባቶች ግን ልጆቻቸውን ቀጥ ብለው የሚያስታምሙ ልጃቸው ሲሞት ልጃቸው አጠገው ቁጭ ብለው ልጃቸውን የሚያስተካክሉ ናቸው በአደባባይ ይህ አባት ወጥቶ ስለ ልጁ ለመነ የልጅ ችግር አደባባይ ያወጣል አደባባይ የሚለምኑ ትላንት ደና ኑሮ ያላቸው የሚመስሉ ሰዎች ልጅ ይዘው ነው ልጅ አደባባይ ያወጣል ታሞም ተርቦም ልጅ የሰው ፊት ያሳያል እንደዛ አድጎ ደግሞ ይወቅሳል ይከሳል እንደዛ አድጎ ደግሞ ለመደወል አይደለም የተደወለለትን ስልክ ለማንሳት ይፈተናል ዛሬ ወጣቶች በጣም ማስታወል አለባችሁ የወላጅ ሞትና የድንጋይ መቀመጫ እያደር ነው የሚቆረቁረው ማስተዋል ያስፈልጋል ማስተዋል ያስፈልጋል ወላጆቻችን እኛ እድሜያችን በጨመረ ቁጥር የእነሱ እያጠረ ነው የሚመጣው ተፈጥሮ ነው ተፈጥሮ ነው ይሄ ሰው ስለ ልጁ አደባባይ ቆመ ደቀ መዛሙርቱ ሊፈውሱ አልተቻላቸውም ስለዚህ ወደ ጌታ መጡ ጌታ ሆይ ለምንድን ነው እኛ ልንፈውስ ያልቻልነ አሉት አይ የእናንተ ድካምም የሰውየው ማለማመን ሳይሆን እንዲህ አይነቱ በጾምና በጸሎት ካልሆነ በቀር አይወጣም እንዲህ አይነት አብሮ አደጋኔን በጾምና በጸሎት ካልሆነ በቀር አይወጣም ዛሬ በየጠበሉ በክፉ መንፈስ የተያዙ ሰዎች አስታማሚዎቹ ለታማሚው የመጣውን ጥርግ አድርገው እየበሉ በሽተኛውን ያጾማሉ መጾምና መጸለይ ያለበት በአይምሮ ያለው አስታማሚው ነው አስታማሚው መጾምና መጸለይ ያለበት በዛ ሰው ምክንያት እስረኛ ሆኗል እሱም እንዲፈታ ነው ወገኖቼ ስለቤተሰብ ሰላም የምንጸልየው ስለ ራሳችን ሰላም ነው ስለ ቤተሰብ ስለ ጎረቤት ሰላም የምንጸል ስለ ራሳችን ሰላም ብለን ነው በአለም ላይ ሀዘናችንም ደስታችንም የጋራ ነው በጾምና በጸሎት ካልሆነ በቀር አይወጣም ቅዱስ ማቴዎስ እንደጻፈልን ደግሞ የሰናፍጭ ቅንጣት ታህል እምነት ብትኖራችሁ ይህን ተራራ ከዚህ ተነቅለ እዚህ ተተከል ብትሉ ይሆንላችኋል አይገርሙ የሰናፍጭ ቅንጣታህል እምነት ትንሽ እምነት ተራራ የሚያህለውን ችግር ትንዳለች አለ ተራራ የተባለው ችግር ነው ስለዚህ ተራራዎቻችን ለምን አልተናዱም ስንል ትንሽዬ እምነት ስለሌለን ነው ስለሌለን ነው ጌታችን ኢየሱስ ክርስቶስ ይህንን በአደባባይ የወጣውን አባት አላሳፈረውም የእስራኤል አምላክ እናንተን እርሱ በአደባባይ ችግሩን ሰማ በአደባባይ መልስ ሰጠ ሚደንቅ በድብቅ የለመን ነው ነው በአደባባይ ይመልሳል እሱ ከቁጥር እስከ 32 ማርቆስ 9 ማለታችን ነው ጌታችን ኢየሱስ ክርስቶስ የሞቱን ዜና ነገራቸው ወደ መስቀል እያወቀን ሄደው እንደሚሞት ነገራቸው ደቀ መዛሙርቱ ግን ጌታ ለምደውታል በእውነት እንዴት አይለመድ ወገኖች እነ ጴጥሮስ ትዳር አርገውታል ጡረት አወጥተውበታል እነ ዮሐንስ ከንብረት የሚበልጥ እሴት ሆኖላቸዋል ሀውት ሆኖላቸዋል ከአባት የሚበልጥ አባት ሆኖላቸዋል ሶስት ዓመት ከእነርሱ ጋር ነው የከረመው ሌትና ቀን ሁለንተ ናቸው ነበረ ሁሉን ሰምተውታል ሞቱን መስማት ግን አልቻሉም ግን የመጣበት ዋናው እሱ ነው ክርስቶስ ለዓለም ሁሉ ሁሉ መጥቷል ለሞቱ ደቀ መዛሙርቱን ያዘጋጃቸው ነበረ ለምን ስንል እሱ ሙታ አንስቶ እሱ ድዊ ፈውሶ እንዴት ሊሞት ቻለ የእግዚአብሔር ክብር ተለየው ወይ ብለው እንዳያስቡ መከራው እንቅፋት እንዳይሆንባቸው የመጣዱ ሳለ የእንቅቡ ተንጣጣ ይባላል አንዳንድ ጊዜ ሰውየው መከረኛው እያለ እኛ ተስፋ እንቆርጣለን በሱ እሳቱ የሚለበልበው እያለ እኛ ምንድነ የማመን ትርጉሙ ምንድነ የማገልገል ጥቅሙ እንላለን መከራ የጽድቅም የኩነኔ መመዘኛ አይሆንም አንድ ሰው በመከራ ውስጥ ሲያልፍ ስለበደለም አይደለም መከራ በመከረኛ ዓለም ላይ የመገኘታችን ምልክት ነው ወፍጮ ቤት ገብቶ ዱቄት ሳይነካው የሚወጣ የለም በአለም ተገኝቶ የማይፈተን የለም አለም የፈተና ቤት ናት በቃል እንማራለን በህይወት እንማራለን የተማረ ሁሉ ፈተና አለበት ስለዚህ ስትፈተኑ ተምር ያለሁ ማለት ነው በሉ ያልተማረ አይፈተንም ያልተማረ አይፈተን የተማረ ግን ይፈተናል ስትፈተኑ ያወቃችሁት ነገር አለ ማለት ነው ፈተናው የሚመጣው እናንተን ለማጥፋት አይደለም እምነትና እውቀታችሁን ለመመዘን ነው ደረጃችሁን ከፍ ለማድረግ ነው ስለዚህ ፈተና ሲመጣ ደግሞ ምን ልሰጠኛ ጌታ ማለት ነው ያለብን ክረምታ ግቢ የሚባል ታውቃላችሁ! ልክ ክረምቱ ሊመጣ ሲል እንደ አንድ የወሯል እንደ ትንንሽ ትንሽ ነገር አለ እንደ ቢራ ያለ ነገር ሙሉ ከተማውን ክረምት መገባቱ ተበሰረ መከራ እንደ ክረምታ ግቢ ነው ቀጥሎ የሚዘንብ በረከት አለ አንድ ሰው ምን አለ እግዚአብሔር ትልቅ ነገር እንዳዘጋጀልኝ ቀድሞ የሚነግረኝ ሰይጣን ነዋል ይተነኳኮለኛል አለ እግዚአብሔር ለእናንተ ገበታ ሲሰራ ቀድሞ የሚሸተው ሰይጣንን ነው በጠላቶች የፊት ለፊት ራሴን በዘይት ጽዋይም የተረፈ ነው ቸርነትና ከላ ይላል ገበታን አዘጋጀህልኝ ይላል ገበታው የሚዘጋጀው ጠላት እያየ ነው እግዚአብሔር ይመስገን ከቁጥር 33 እስከ 41 የክብር ጥያቄ የተነሳ ደቀ መዛሙርቱ ከመካከላችን ትልቁ ማን ነው አሉ መቼም እያበረከተ ይመግባቸዋል መድኃኒት ሳያሱጥ ይፈውሳቸዋል በነፃ ይማራሉ ለመኝታ አያስቡ አሁን የቅንጦት ጥያቄ ጀመሩ ሰው ሀላፊነት ከሌለው ቁጭ ብሎ የቅንጦት ጥያቄን የሚያነሳው ማን ነው እዚህ ከመካከላችን ትልቁ በእድሜ ከሆነ ጴጥሮስ ነው በሀብት ከሆነ ዮሐንስ ናቸው ማን ነው ትልቁ ሌላ ጥያቄ ውስጥ ገባሁ ጌታችን ኢየሱስ ክርስቶስ ህፃን አመጣ በመካከላቸው አቆመ ትልቅነት ጥያቄ ላላቸው በትንሹ ህፃን አስተማራቸው እግዚአብሔር ልጅ የሚሰጣቸው ለምን ይመስላቸዋል እንድትማሩ ልጆች ብዙ ነገር ነው የሚያስተምሩ ብዙ ነገር ነው የሚያስተምሩ በእኛና በእግዚአብሔር መካከል ያለው ግንኙነት ምን መሆኑን የምናይባቸው ፊልሞች ናቸው ትልቅ ማለት ትልቅነቱንም እማያቀው ነው ትልቅ ትልቅ መሆኑን የማያውቀው ትልቅ ማለት ራሱን አቅልሎ የሚያይ ነው አንድ ህፃን ልጅ ነጭ አልብሳችሁት ወንበር ብጠቁሙት መሬት ነው የሚቀመጠው ነጭ ልብሱ አያኮራውም ወንበር አይጋፋም ማንም የማይጋደልባትን መሬት ይመርጣል የሚያጣላን የወለል መቀመጫው አይደለም የሚያጣላን ትልልቅ መቀመጫዎች ናቸው በደቀ መዛሙርቱ መካከል ምን ተነሳ ክርክር ውድድር ማን ነው የሚበልጠው የሚል የክብር ጥያቄ ተነሳ ዛሬ የመጋደላችን አንዱ ምክንያት ምንድን ነው ስንል ማን ትልቅ ነው እኔ ነኝ ትልቁ ነው በኢትዮጵያ ምድር ለሺህ አመታቶች ጦርነት ቆሞ አያውቅም ለምን ይመስላችኋል? የመገዛት መንፈስ የለንም ሁሉም ሰው በኢትዮጵያ ምድር ገዢ ነው ሁሉ ገዢ ከሆነ ሰላም አይመጣም የሚገዛ ማንነት የለንም ለዚህ ነው የምንጫረሰው ለዚህ ነው የምንባላው ትዳር ይዘን ስንብላለ ነው የምንኖር ምንም ሰላም የለም ስንብላለ ነው ሁሉም አለቃ መሆን ነው የሚፈልገው ልጆቻችንም አለቃ መሆን ይፈልጋሉ አው የውከት መነሻው ማን ነው ትልቁ የሚል ውድድር ነው አንተ ቅደማ ያጣላ አንተ ብላ ያጣላም አንተ አግኛ ያጣላም እኔ ብቻ ላግኝ እኔ ብቻ ልክበር እኔ ብቻ ልኑር እሱ ነው የጠብር እስ በደቀ መዛሙርቱ መካከል የክብር ጥያቄ ነበረ ጥያቄ ዛሬ በአገልግሎት መድረክ ላይ ረጃጅም ስም ካልተጠራላቸው የሚበርዳቸው አገልጋዮች አሉ እንደ ኢዲያሚንዳዳ ዳዳ ረጃጅም ስሞች ሲጠሩ የሚውሉ ይሄ ደግሞ የክብር ጥማታችን ሄዶ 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 አገሩ የተመለሰውን እንኳ አምባሳደር ገል ይያልን ምን አምባሳደር ማለት ከሀገር ውጭ ለሚኖር ሰው መለያ ነው አገር ለተመለሰ አምባሳደር አይባለው የክብር ጥማቶቻችን ወገኖቼ የምንይዘውን እስክንይዘው ድረስ አስጨንቆን እጩ ደግተ ረገሌ የምንበበለው እንዲምን በቀኑ አይደረስም በቀብድ የምንከባበር ህዝቦች ነ ትሑት መሆን ያስፈልጋል ዛሬ የምንጋደልለት ነኩኝ ነቆሩኝ የምንለት ይሄ አካል ነገ አፈር ይሆናል የምንጋደልለት ስማችን ከሞትን ከደቂቃ በኋላ ይሻራል ሬሳው ታጠበ ወይ ነው የሚባለው እገሌ ታጠበ አይባልም ሬሳው ወጣ ወጣ አይባልም ለሚሻር ስማት ኑሩ ጌታ በህፃናት አስተማራቸው ህፃናት በእውነት መማሪያዎቻችን ናቸው እምነት እንማርባቸዋለን ህጻናት ተረጋግተው የሚኖሩት እኔ ከተማውን ወጥቼ ያለው ተረጋግተው የማያቸው ውሾቹን ነው ግማሹ ይላፋል ግማሹ ብሎ ተኝተዋል እኛንን እየተንቀጨቀጅን ያለ ነው አንዱ ለአንዱ የቤት ስራ እየሰጠ እንቅልፍ እየተነሳሳን ያለ ነው እንስሳት ተኝተዋል ህጻናቱ እኛና አምኖ ተኝተዋል የዛሬ ልጆቹ እንኳ ከሚገባቸው በላይ መረጃ ስላላቸው ሰላም የላቸው ማወቅ ከሚገባም በላይ መረጃን መሰብሰብ ሰላም ይነሳል አይምሮን ይነሳል ህፃናት ግን አማንያን ናቸው ያምናሉ ነገ ምን ሆናለው አይሉም አንድ ህፃን ዳቦ በሚጠይቃችሁ መጠን አውሮፕላን ይጠይቃችኋል እንደምትችሉ ነው የሚያምነው እግዚአብሔር እንደሚችል እኛ እናምንም የማንችለውን ያምኑናል የሚችለውን አናምንም ህፃናት መማሪያዎቻችን ናቸው መቼም ሰፈሩ ጥብቅብቅ ብለን ነው ይኖር ነው በጣም ተጣብቀን ይኖር ነው በየቀኑ ጠብ የነበረው ታቃላችሁ ከጠብ እሶች አንዱ ህፃናት ናቸው መ ሁልጊዜ የጠብ እሶች ትንንሽ ጉዳዮችና ትንንሽ ልጆች ናቸው ወላጅና ወላጅ በልጅ እየተጣላ ጠቡ ሲበር ልጆቹ አብረ እየተጫወቱ ነው ህፃናት ደሙ ሳይደርቅ ይቅር ይባባላሉ ስብራቱ ገና ወጌሻ ጋር ሳይደርስ ይቅርተ ብለዋል። በደልን ይረሳሉ እድሜን ከሚያሳጥሩ ነገሮች አንዱ እህ እያሉ የነገር እሹሩሩ መያዝ ነው ይቅርታ ለጤንነት የሚከፈል ዋጋ እንጂ ሰውየው ስለሚገባው አይደለም የቂም ምሳቱ እናንተን እንጂ ያቄማችሁበትን አያነደው ህፃናት ሀዳጌ ናቸው። የይቅርታ ሰው ናቸው ስለዚህ ከህፃናት ምን አለ ተማሩ አለ ከህፃናት ተማሩ ከወፎች ተማሩ ነው የሚለው ጌታ ራሱ ረ ከወፍ ብቻ አይደለም እንደ ረግቤዋ ከክፉም ተማሩ ከጠላትም ትምህርት አለ ካወቃችሁበት ከማያሙኑ ሰዎችም ትምህርት አለ ደቀ መዛሙርቱ እርስ በርስ የክብር ጥያቄ ያላቸው እንደገና ሌላ ሲመጣ ደግሞ በራቸውን ቶሎ ዝግብት ያደርጋሉ ኢትዮጵያውያን ሰላም ሲሆን አብረን አንኖርም ጠላት ሲመጣ ኢትዮጵያ ሀገር የሚባል ዘፈን ይለቀቅልናል ከዛ በኋላ እንጋደላለን ምንለው ያልኖርንላትን ሀገር ልንሞትላት እንጋደላለን በዚህ በገጠሩ ብትሄዱ ሚስቱን በሙሉ አይኑ ያየ ይገላል ግን ሚስቱን አያኖራትም ሲያሰቃያት ነው የሚኖረው ለምን አያት ሰው ይላል እሱ ግን አይሰስትላትም ኢትዮጵያም ልክ እንደዛው ነች ለኢትዮጵያ እንደ ገጠር ባልነን ሱዳን ስታያት ግብፅ ስታያት ሱማሌ ስታያት ያመናል እኛ ስናፈርሳት ግን አያመንም በአጭር ቋንቋ አገር የሚወደደው በተግባር እንጂ በዘፈን አይደለም በዘፈን ያደገ ሀገር የለም የለም ደቀ መዛሙርቱ ከነርሱ ውጭ ያለ ሰው በስሙ አጋንንት ሲያወጣ አይተው እኛን እንዳትከተልን ብለው ከለከሉት ስለዚህ አሁን በመካከላቸው የክብር ክርክር አለ ሌላ ሲመጣ ደግሞ አንድ ይሆናሉ የቡደንተኝነት ስሜት አላቸው አድማ በነገራችን ላይ አንድነት እኮ ነው አይደለም ግን ሌላውን የማጥቃት አንድነት ነው ስለዚህ ክፉ ነው አድመኞች እኮ እኩ ለሌሊት የሚሰበሰቡት ተቃቅፈው ነው የሚመክሩት ሌላውን በመጥላት ላይ የተመሰረተ ፍቅር የጠላ ነው የሞተ ቀን ያበቃል ፍቅር በፍቅር ላይ ብቻ ይመሰረታል ዛሬ ዘረኛ ሁሉ የአድማ ፍቅር ነው ያለበት የአድማ ነው ያለበት የሚጠላው ሰው ሲመጣ አንድ ይሆናል ያ ሲሄድ ደግሞ ይባላል በመድረክ እንጂ በህወት ድራማ አይሰራም አንዳንድ ሰው መድረክ ላይ ከወጣ 0 አመ ነው እየተወነ አንአ ነው አንዳንዱ 8 መት ይሞለዋለ ጌታችን ኢየሱስ ክርስቶስ በእኔ ከሚያምኑት ከነዚህ ከታናናሾች አንዱን የሚያሰናክልሉ ትልቅ የወፍጮ ዲንጋ በአንገሱ ታስሮ ወደ ባህር ቢጣል ይሻለው ነበር አለ ታናናሾች ህጻናት ነሱን የሚያሰናክል ታናናሾች ድሆች መላእክቶቻቸው በሰማያት ያለው የአባቴን ፊት አለ እያንዳንዱ ድሃ እያንዳንዱ ራቁቱን የሚሄድ የሚጠብቀው ሁለት ሁለት ቅዱስ መልአክ አለው አቃቤ መልአክ አለ ጠባቂ መልአክ አለው የሚጠበቅ ደግሞ ምንድን ነው ባለስልጣን ነው ስለዚህ በምድር ላይ ሰው የሚኖረው እንደ ዛፉ እንደ ቅጠሉ አይደለም ልቁል ሆኖ ነው የሚኖረው ልዕልት ሆና ነው የምትኖረው ሴቷ ሰው ሁሉ ክቡር ነው ማን ነው ትልቅ ነው አትበሉ ሁሉ ክቡር ነው የክብር መነሻው አንደኛ እድሜ አይደለም የክብር መነሻው ሁለተኛ ሀብት አይደለም ሰው በአርያ ስላሴ መፈጠሩ ክቡር ነው አለ ቀጥሎ ምን አለ እጅህ ብታሰናክል ቆርጠ አላት ሁለት እጅ ኖሮ ትላቸው ወደማይሞትበት እሳት ወደ ገሃነም ወደማይጠፋ እሳት ከመሄድ ጉንድሽ ሆነ ወደ ህይወት መግባት ይሻላል እግር ብታሰናክል ይላል ደግሞ ቀጥሎ እግር ብታሰናክል እሷንም ቆርጠጥ አላት። የሚደንግ ነገር ነው አይን ብታሰናክል እሷንም ማውጣት አይናማ ሆነ ወደ ገሃነም ከመውረድ አንድ አይና ሆነ ብትወርድ ይሻላል እጅ የተባለው ትዳር ነው አይን የተባለው ልጅ ነው አይኔን በአይን ያየ ሁንላለን እግር የተባለው ገንዘብ ነው ገንዘብ ካለ በሰማይ መንገድ አለን ምክንያቱም ገንዘብ የያዘ ሰው መቀመጫ የለው የኔ እናት ሁል ጊዜ ልጅ የወለደ ይተኛል ገንዘብ የወለደ አይተኛም ትለይ ነበር ልጅ የወለደ ሰው ልጆቹ ተጠቃለው ሲገቡ ይተኛል ገንዘብ የወለደ የቱጋ ጋር ኢንቨስት ላርገው ይሄን የቱ አጋጭቼ ላብዛው ሲል እንቅልፍ የለም ይሄንን የእንቅልፍ ጠር ነው ስንመኝ የምንኖረው የሚበላ የሚጠጣ ካላችሁ ይበቃችኋል ነው ሌላው ዘበኝነት ነው አቤት የሳቸው ትጋ ይሉኛል አንድ ሀብታም ሰው ማረፍ አለብህ አለበዚያ አደጋ ውስጥ ያለኸው አልኩት ማታ አራት ሰዓት ተኛለው ስድስት ሰዓት ነቃለሁ አለ እየነዳው አንድ ፋብሪካ ከከተማ ውጭ አለኝ እሱ ጋር ልክ ስምንት ሰዓት ስደርስ ዘበኞቹ አቤት ጌቶች ይሉኛል ሳቸው ትጋት ጣሪዞ ይነዋለ እንደገና ደግሞ ትንሽ ደግሞ መለስ ብሎ ደግሞ ሄድስ ደግሞ ይላለሁ አስር ሰዓት አንዱ ደግሞ ድርጅት ገባለሁ አለ ዘበኞች እንዴት ነው ሰላም ነው ሁሉ ነገር በእርቱ በደንብ እየጠበቃቸው ነው ሲነጋ እዚሁ ቃል ሊትጋ ደርሳለሁ ቃል መክሮት የማይቆም ሰው ሀኪም ሲመክረው ይቆማል ብዙ ሀብታም ሀኪም መክሮት ነው የቆመው ቃሉ መክሮት አልቆመም አንድ ሺህ ሰው እኛ የምናኖር ነው እኛን ተማምኖ መድሃን ያለም ያመጣው ህዝብም ልጅም የለም በአቅሞ ሊያኖረው ነው በተገቢው መንገድ ማረፍ አለባቸው አለበዚያ ተፈጥሮ በግድ ገንዘብ ከቁጥር 42 እስከ አየን አደለም ምዕራፍ አስርን ቶሎ ቶሎ ልጨርስላችሁ የማርቆስ ወንጌል ምዕራፍ አስር የኢየሩሳሌም አገልግሎት ነው እስካሁን እስከ ምዕራፍ ዘጠኝ በገሊላ የነበረው አገልግሎት ነው ከቁጥር አንድ እስከ አስራ ሁለት ስለ ፍቺ ጥያቄ ያመጡለት ሊፈትኑ ጠየቁ የሚጠይቅ ሰው ሁሉ ለማወቅ አደለም ለመፈተንም ነው የእኔ እውቀትና የእሱ እውቀት በምን ይበላለጣል ለማለትም ነው ጥያቄ የመጣባቸውን ሰዎች መልሱላቸው ጥያቄ የሚፈጥሩ ሰዎች ግን ተዋቸው አንዳንድ ሰዎች ጥያቄ መጥቶባቸው አይደለም የሚጠይቁ ጥያቄ ፈጥረውን ነው የሚጠይቁ አውሮፓ በታላቅ ችግር በታላቅ ጉስቁልና በጦርነት እያለፈ ሳለ የካቶሊክ ቤተክርስቲያን ጳጳሳት ተሰብስበው ቅዱስ ቁርባን ውስጥ ዝንብ ብትገባ ዝንቧ ትቀደሳለች ቁርባኑ ይረግሳል እያሉ ውይይት ለነበሩ ሁለተኛ አጀንዳ የመቤታችን የቅድስት ድንግል ማርያም የአይኗ ከለር ጥቁር ወይ ሰማያዊ በሲኖዶስ ደረጃ ይነጋግሩ ነበረ ዛሬም ከዚህ የተለያለ አይመስለኝም ህዝብ እየረገፈ ወገን ወቶ እየቀረ የቅንጦት ጥያቄዎች ናቸው ያሉት የሚወራው የቅንጦት ጥያቄ ነው የምናገለግለው አልቆ ማንን ይሆን የምናገለግለው ለማን የሆን የሚታነጸው እነ ሰዎች ጥያቄ መጡለት ፈሪሳውያንም ቀርበው ይላል ፈሪሳውያንም ቀርበው ሰው ሚስቱን ሊፈታ አልን ብለው ሊፈትኑ ጠየቁት እርሱ ግን መልሶ ሙሴ ምን አዘዛቸው አላቸው እነርሱም ሙሴ ሴቶቸዋን ጽፈጽፎ እንዲፈታ ፈቀደ አሉ አስቀድሞ ተፈጥሮ ሲዋቀር አንደኛ አንድ ወንድ ለአንድ ሴት ነው ሁለተኛ መፋታት ክልክል ነው ትዳር የህይወት ዘመን ቃል ኪዳን ነው ስለዚህ ሚስት ካልሞተች መፍታት አትችልም የሚለውን ማምለጥ ፈለጉ ሁሉም ሚስቱን በየጓዳ እያነቀ መግደል ጀመረ ስለዚህ ሙሴ አይ አብራችሁ መኖር ማትፈልጎ ከሆነ መጋደሉ የበለጠ ጥፋት ነው ስለዚህም የሚበልጥ ጥፋትን በትንሽ ጥፋት ለማረም የፍቻዋን ጽፈት ፈትቻታለሁ የሚል ጽፋችሁ ስጧት ተለየ ዋላቹ ይሄን ጥያቄ ይዘውለት መጡ ጌታችን ኢየሱስ ክርስቶስ ከሙሴ የጭንቀት ብልሃት ተነስቶ ሳይሆን ከጥንተ ተፈጥሮ ተነስቶ መለሰላቸው እግዚአብሔር ያቀደው ይህንን ነው ሰው አባትና እናቱን ይተዋል ከሚስቱም ጋር ይተባበረ ሁለቱም አንድ ስጋ ይሆናሉ እግዚአብሔር ያጣመረውን ሰው አይለየው በመቀጠል ምን አለ በቤትም ደግሞ ደቀ መዛሙቱ ስለዚህ ነገር ጠየቁት እርሱም ሚስቱን ፈቶ ሌላ የሚያገባ ሁሉ በእርሷ ላይ ያመነዝራል እርሷን ባሏን ፈታ ሌላ ብታገባ ታመነዝራለች አላቸው ያለ ምክንያት ትዳርን መፍታት ዝሙት ነው ወይም የሚፈታው ሰው እንዲያመነዝር መንገድ ማሳየት ነው ትዳር የወዘመን ምንድን ነው ቃል ኪዳን ነው ቃል ኪዳን ነው ዛሬ የማይፈልጉ አሉ የማይፈልጉበት ምክንያቱ በማህበራዊ ተቀባይነት ምክንያት ነው ስለዚህም ውስጥ ያለውን ሰው ከሞት የማይተናነሱ ኑሮ እንዲኖር ያደርጉታል አካሉን እያጎደሉ ያኖሩታል ወንዱ አካል እያጎደለ ሊሆን ይችላል ሴቱ ደግሞ በየጠንቋዩ እየሄደ እየበጠበጠ ስር እየማሰ ስር እየበጠሰ እያጎረሰ ሊሆን ይችላል አንድ ሰው ሚስቱ ገበያ ከሄደች መንገድ ለመንገድ እያለቀሰ ይሄዳል ሚስት የሄደችብኝ እያለ ስትመለስ ይረጋጋል ወጣ ስትል ደግሞ ሁሉ ጊዜ የማቀው ታሪክ ነው ነግራችሁ ጊዜ በፍርፍር እኮን ያበላው እንደዛም ሆኖ ኑሪልኝ ነው የሚለው እና የሴቱ ስለማይታይ ያያረጉም ማለት አይደለም የወንዱ የዝንጀሮ ዱላ ነው አንድ ጊዜ ክው ስለሚያደረግ ነው የሰው ዱላ አለ ሴቱም ጋር ደግሞ ወገኖቼ ሰው ግን ተዋዶ ገብቶ ለምንድን ነው እንደዚህ የሚለባለበው እልል ብሎ ገብቶ ለምንድን ነው እውያ የሚኖረው ወገኖቼ ትንሽ ታገሱ ለስድስት ወር ተማሩ ሲባሉ እስከ ስድስት ወር እንሞታለን ብለው ገብተው በገቡበት ፍጥነት ለመውጣት ለምንድን ነው የሚፈልጉት ሰው ንግድ ለመቀየር ሰው ትምህርት ለመጀመር ያማክራል እኮ በጣም ያስብበታል ትዳር ከገባችሁበት በኋላ የምታስተካክሉት አይደለም ከፋም ለማም የሚቀጥል ነው በጣም ማሰብ ያስፈልጋል ማማከር ያስፈልጋል ከማን ጋር ነው ህብረት የምፈጥረው ማለት ያስፈልጋል የምታገቡት ሰው የምታገባት ሴት ወላጆቿ እነማን ናቸው ምክንያቱም ሰው የሚኖረው የወላጆቹን ትዳር ነው አባቱ እናቱን ሲያሰቃይ ያዘነ ሲያገባ ያንን ደግሞ ምክንያቱም 3 ዓመት ውስጥ ያለውን አባቱን ማውጣት አይችል እግዚአብሔር ነጻ ካላወጣው በስተቀር ፍቺ በጣም እየበረከተ ነው ያለው የማህበረሰብ ቀውስ ነው ፍቺ የማህበረሰብ ቀውስ ነው ፍቺ ትውልድን አደባባይ ላይ የሚያወጣ ነው አዎ እግዚአብሔር እኛን አምኖ አደራውን ይወጡልኛል ብሎ ስላመጣቸው ልጆች ታጋሽ መሆን ያስፈልጋል ዛሬ ብዙ አገል ብዙን ስላለን ወገኖች ብዙ ነው ምን ብዙ ሰው ነው ድሮ ሰው ሸምግለን ይሸመገላል ዛሬ መሸምገል የሚፈልግ ሰው የለም ስንት ጠብር ግፍ ተደርጎ ታረቁ ብለ ነገር ላይ ወድቀን ችግሩን ተናገሩ አልናገርም መውጣት ነው የምፈልገው መጨረሻ ላይ ምን ያንኮራፋል የሚላችሁ ሰው ለመለያየት የማይጠራው ርዕስ የለው ግን እግዚአብሔር ለሰጠን ነገር እኛም በቃል ኪዳን ለገባንበት ነገር ታማኝ መሆን ያስፈልጋል ፍቅር አልቆባችሁ ከሆነ ችግር የለው እራሳችንንም መውደድ የምናቁምባቸው ቀኖች አሉ ጌታ ወይ ፍቅርን ተብሎ ይጸለያል ራስን ለመቀበል መድሃን ያለም ያስፈልጋል ሙላኝ ጌታ ሆይ ስለ ራሴም ስለኑሮምንም ውስጤ ባዶ ሆኗል ካባ ከባለብሳ ጸልዩ ተራቁታችሁ ፀልዩ ፍቅሬ እሱ ነው ወትሮሚኛ አደለም ይሰጠናል ትዳራችሁን የምትቀበሉበትን ፍቅር ይሰጣቸኋል እግዚአብሔር እግዚአብሔር ያግዘን ብዙ ነው ስለፍቺ የሚቀርቡ ሀሳቦች በጣም ብዙ ናቸው ልንናገር ማንችለው ነው የሚመጣውን ማህበራዊ ቀውስ ግን አይረዱትም ሁለተኛ ትዳር ብዙ ጊዜ የተጠንቀቅ ኑሮ ነው ፈቶ ሲመጣ ሁለተኛዋ ምን አርጎ ነው የመጣው እያለች በተጠንቀቅ ነው የምታየው እንደ መጀመሪያዋ በየዋህነት በፍቅር ላይሆን ይችላል ስለዚህ አንዱን ትዳር ሰው አክብሮ ቢይዝ መልካም ነው ከዛ ደግሞ አልፎ ሰው አካላዊ ጉዳትም ስነ ልቦናዊ ጉዳትም ማድረስ አይገባውም። አይገባውም ወገኖቼ የዚህ ሁሉ ችግራችን ትምህርት የለንም መማር አንፈልግም ሀምሳ ዓመት ተመራማሪ ብትሆኑ የዛ ጉዳይ አዋቂዎች እንጂ የትዳር አዋቂዎች አለላችሁ የትኛውም እውቀታችሁ ልምድ ትዳር ላይ ይሰራም የትዳር እውቀት ሌላ ነው ትዳር በሰው ልምድ አይመራም የእያንዳንዱ ሰው ልምድ ለየራስ ነው በተሞክሮ ትዳርን አታካሂዱትም ብቻ እግዚአብሔር አንድነታችንን ይወደዋል በዚህ ዓለም ላይ የምንኖረው ኑሮ እንኳን ለጠብ ለፍቅር ማይበቃ ትንሽ ዘመን ያለን ትንሽ ዘመን ይኸው እንነጋገራለን ቀጥሎ ስለ መኖራችን ስለ ማደራችን እርግጠኛ አይደለንም ስለዚህ ተዛዘኑ ወገኖቼ አትቋሰሉ ተዛዘኑ የመብት ጥያቄዎች ጥሩ ናቸው የሰው መብት መከበር አለ እንኳን የሰው የእንስሳ መብት መከበር አለብን ታናናሽ ሆኖት የልጆቻችን መብት መከበር አለበት ትዳር ግን ከመብት ይልቅ ለፍቅር ያደላል በመብት ውስጥ ፍቅር ላይ ኖር ይችላል በፍቅር ውስጥ ግን መብት ይከበራል ከዛም በላይ ይሞትላታል ትሞትለታለች ደርግ መጣና በዚህ ልጨርስላችሁ ሴቶች ከማጀት ወደ አደባባይ ተብሎ ታወጀ አብ ጠባቂዎች መጡ አሁን ማታ ማታ የሚዞሩ ደንቦች ነገር ምን ምን አሉ አይደል ጠባቃ ነገሮች አሉ አሁን ለባብሳው አንዳንዶቹ ሜዲያ ልቁ ፋፋራ ምናቶች ሁሉ አሉበት እና መጭ ጥሩ ለሞራል ጥሩ ነው እንጂ የኤሌክትሪኩ ጋን ሲፈነዳ አብዛኛው ተበትኖ ቤትን የሚያድረው ታዲያ ደርጉ መጣ ከማጀት ወደ አደባባይ ተባለ ሴቱ ሁሉ ፈነጠዘ በዚህ ባይሴማ ይደራጃል በዚህ በኪነቱ ይደራጃል በዚህ ባቤው ጠባቂ ይደራጃል እና ስለ መብት ስትሰማ ውላ መታ ሴትና ወንድ እኩል መሆኑ ታቃለሁ አለችው አቃለሁ አለ እኩል ከሆነ እግሬ ነጠብ አለችው ውሃ ያፈላና የፈላ ውሃ ውስጥ ሲከታ ብላ ትጨዋለች አብዮት ጠባቂ ይመጣል ተይዞ ፍርድ ሸንጎ ይቀርባል ለምን እንዲህ አደረግ አይ እኔ እግር አጥብ ያላቅም ዛሬ መጀመሪያ ነው ባለማወቅ ነው ያደረግኩት አለ አይ ቀጣፊ ውሸትህን ነው ከዛሬ ጀምሮ ብት ደግሞ እርምጃ ወስድ ባል ተመለስ ተባለ እቤት ሲገባ እቱ ከዛሬ ጀምሮ አብዮቱ የአግባሽ ብሎ ፈታት መብት ፈት ነው የሚያደረገው ወገኖቼ ፍቅር ነው የሚያኖረው በሙሉ ስለ መብት የሚከራከሩት በአብዛኛው ነው ምላችሁ ሸኝተው ሌላ ባለመሸኘቱ የሚናደዱ ናቸው አንዳንዱ እየተጠፈጠፈ አድሮ ጠዋት ላይ ባዚልን ተቀብቶ እንዲ እንዴት እንዲናገር ሸል ጠበቀና የሚል ነው ሆዴባ ሰውን ሆድ እያስባሳችሁ ትዳርና ትታደቁ ትዳር የሚኖረው በመቻል ነው ሀምሳ ዓመት ኖርኩኝ ሲል ተቻችሎ ነው ወገኖቼ እኔ ከራሴ ጋር የምኖረው ራሴን ታግሸው ካልታገሳችሁትማ ምኑን ፍቅር ሆነ ወገኖቼ እሱ እኮ ወንዱ ሴቷን የመረጠው የምትሸከምለት ነገር ስላለኮ ነው ስላወቀው እኮ ነው ማንነቱ ነው እሷም ልክ እንደዚሁ ደግሞም እግዚአብሔር ስምንት ቢሊዮን ህዝብ ተሸክመዋል አንድ ሰው ተሸክማችሁ ብታግዙት ምናለ የሁላችን ፈተና ለየራስ ነው የአንዳንዱ ፈተና እንደዚህ ነው ያንዳንዱ እንደዚህ ነው በቃ ያንን ጉድለቱን ስታዩ ፈተናው ለካ ይሄ ነው እኔ ለካ ይሄን እንዲሸከሙ ነው እግዚአብሔር የጠራኝ በሉ ጎዶሎ ሆናችሁ ጎዶሎ ሰውን አትጸየፉ የትዳራችሁን ምስጢር ካስፈለገ መንፈሳውያን አባቶች ጋር አቅርቡ ለወላጆች ለቤተሰብ አትንገሩ ቤታችሁን አደባባይ አታውጡት አንድ ማህበረሰብ የመፍረስ ምልክቱ ትዳር በአደባባይ ላይ ሚስጥሩ ሲሰጣ ነው የኢትዮጵያ ማህበረሰብ ፈርሷል ትዳር በአደባ የባል ሚስጥር የምስት ሚስጥር በአደባባይ ወጥተው ያወራሉ አይነገርም ትዳር ምስጢር ነው በውስጥ ነው ማለቅ ያለበት የማይነገሩ ነገሮች አሉ ምክንያቱም ከተነገሩ ፈርቶ የተቀመጠ ይደፍራል እገሌ ደፋ ሲባል ወር በሙሉ ይደፋል። ክፉ ነገርን አትናገሩ የሚባለው እንዳይባዛ ነው ደግ ደግ ነው የሚነገረው እግዚአብሔር የማህበረሰቡን የትውልዳችንን ትዳር ያጽናልን። አቤቱ ጌታችንን እናመሰግንሃለን ስለ ጊዜው ስለ ሰዓቱ ስለ ወራቱ በሰማይን በምድርም ክብር ምስጋና ለአንተ ይሁን። ይህንን ጊዜ ይህንን ምሽት ስለሰጠህን እናመሰግንሃለን እንደ ቸርነት ጌታ ሆይ የልጆቻችንን የወዳጆቻችንን ኑሯቸውን ትዳራቸውን እንድትባረክ እንድትጠብቅ አቤቱን ለምንሃለን ጌታ ሆይ ትውልዱን አንካሳ ለማድረግ ሰይጣን በትዳር ላይ እንደዘመተ በምንም አልዘመተም በመላው ዓለም ጌታ እግዚአብሔር ሆይ በጀት አለው ትዳር የሚፈርስበት የዘመናት ቅዱስ እግዚአብሔር ሆይ የትዳርን ክብር መልስ የትዳርን ምስጢር መልስ የትዳርን አንድነት አንተ መልስ ሁሉን የምትችል ጌታ ሆይ ሰታቸው መብላት ያቃታቸው ብዙ ባለ አሉ ጌታ ሆይ ምግቡ ተሰርቶ ገበታ ላይ ይቀርባል ሰላም በማጣት ሳይበሉት ጌታ ገበታው ይነሳል ሳይበሉት ይበታተናሉ የዘመናት ቅዱስ እግዚአብሔር ይህንን ክፉ ድል ሁሉን የምትችል አምላክ እግዚአብሔር የሰጠህን እድሜ በጣም ትንሽ ነው ያውም በዚህ ዘመን ጌታ ወይ እድሜ ተከርክሞ ተከርክሞ ላነሰበት ዘመን ወተን ለመግባት ምንም ዋስትና በሌለበት ሰው በሚበላበት ዘመን ጌታ ፍቅር አንድነትን ባካድለን የሁሉ አምላክ እግዚአብሔር ሆይ ለሰው ሁከት ምክንያት እንዳንሆን ጠዋት ሴቶቹ ባላቸውን ሲሸኙ ጌታዊ አይምሮውን በጥብጠው እንዳይሰራ አድርገው አስረው እንዳይለኩት ጠዋት ከቤቱ ሲወጣ ሚስቱ በቤቷ እንዳትኖር እንዳታርፍ ልጆቿን እንዳትወድ እንዳትረጋጋ አድርጎ በጥብጦ የሚወጣውን ሁሉ አይምሮ ልቡን አስጥልን ተወዳጅ እግዚአብሔር ወይ ለሰው ደስታ ምክንያት አድርገን በእኛ ምክንያት የሰው ቀን እንዳይበላ በእኛ ምክንያት የሰው ለሊት የሰው እንቅልፍ እንዳይረበሽ አቤቱ በእስ የሰላም የሰላም ሰው አድርገን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽንላንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም አለሙ አሚን